የእስራኤል ቅዱስ አምላክና አባቴ ሆይ ኢየሩሳሌምን ላለማጥፋት ጎን ዙሪያ ሁሉ ውጡ፣ አንድ ሰው እንኳን ብታገኙ ምሕረት አደርግላታለሁ ብለህ ነበር። አንድ ሰውን ስላጣ ኢየሩሳሌም ጠፍታለች። ዛሬ የተወደድክ ቅዱስ እግዚአብሔር ሆይ ዛሬ ከረጅም ጊዜ በኋላ ፍራበርግና ክላክስትሮፕ ዞን ላይ የምንገኝ ቅዱሳን አንድ ላይ ሆነን አንተን ለማክበር ያቀድነውን እቅድ ያሰበነውን ዓላማ ያለ አንዳች መደናቀፍና መሰናክል እግዚአብሔር አምላክ ስላሳካልን እግዚአብሔር አምላክ ያኔ 3 ነበርን 4 ነበርን ሁለቱም ዞን አሁን ግን በአስሮች ቤት ቁጥረን በስተን ሰፍተን ብዙ ትውልድን ተሸክመን የክርስቶስን ታላቁን ተልእኮ ወንጌልን ለዓለም ሁሉ እያደረስን በዚች ምድር ላይ ርዝመቷ ስፋቷ ላይ እንድንገኝ በእኛ ላይ ስለተደረገው ስላንተ ምሕረት ሌላ የምንከፍል ሌላ የምንሰጥ አንዳች የለምና ከልባችን ከነፍሳችን የሆነ ምስጋና ክብር ወደ ቅዱስ ማደሪያ ይግባ። እግዚአብሔር ሆይ ተባረክ። ምሕረት ተደርጎልን ነው እንዲህ የበዘነው፣ ምሕረት ተደርጎልን ነው እንዲህ የሰፈነው፣ ምሕረት ተደርጎልን ነው እንዲህ ያማረ ነው፣ ምሕረት ተደርጎልን ነው ምድሪቱ ታልፋ የተሰጠችልን ከአንተ ምሕረት ነውና ስለዚህ ምሕረት የምንከፍለው የምንሰጠው ካሳ ምንም የለምና ከነዚህ ቅዱሳን ወገኖችና ሕዝብ ከተለያየ ቦታ እግዚአብሔር ለስም ክብርና ለትውልድ በረከት አርገ ካስቀመጥካቸው አገልጋዮች ለአንተ ክብር ቅዱስ ማደሪያህን ስምን የሚመጥን ምስጋና በኢየሱስ ስም ወደ ዙፋኔ ይግባ። ጌታ ሆይ ወደ ማደሪያ ይግባ። ሕዝባችንን ይዘን የምናገለግለውን ጌታ የሰጣንን ተልእኮ የሰጣንን ትውልድ ይዘን ክላክስትሮፕ በምትባል ደሴት ላይ በዚህ ቦታ ላይ ጉልበት ሁሉ በመንበረከክ ባንተ ፊት ላደረክልን ውለታ እንዲሆን ምስጋና እያቀረብን ነው። ለሕዝባችን ስላደረከው፣ ለምድሪቱ ስላደረከው፣ ለዜጋ ስላደረከው፣ ለስደተኛ ስላደረከው፣ ለሰው ልጆች ስላደረከው ደግነትና በጎነት በኢየሱስ ማደሪያህን ምስጋና ይግባ። አምልኮ ቅዱስ መቅደስህን ይግባ። 3 እና 4 ዓመት 2 ዓመት ሰርተን አገራችንን እንመለሳለን ያልን ሰዎች እልፍ ሆነናል፣ አላፍት ሆነናል፣ በስተናል፣ ወልደናል፣ ሰፍተናል። ምድሪቷ ርዝመት ለጌታ ሆይ ተገልጠናል። እግዚአብሔር ሆይ አነጋጋሪ እስከምንሆን ድረስ እግዚአብሔር በዚች ምድር ተክሌ አፍርተ ፍሬያማ አድርጋናል፣ ቅርንጫፍ አድርጋናል፣ የረፍት ምክንያት አድርጋናል። በጌታ በኢየሱስ ይህን ሁሉ ላደረከው ጌታ ክብር ይሆንልህ፣ ምስጋና ይሆንልህ። አንዱን ዮሴፍ ይዘህ ወጥተህ አባቶችን በሚሊዮን የሚቆጠሩ እስከሚሆን ድረስ ሐሳብን ስትፈጽም ያን ዘመን አጀንዳ ነበረ፣ ዓላማ ነበረ፣ ተልእኮ ነበረ፣ እቅድ ምሬት ነበረ፣ ፈጸምከው። ዛሬም እንደ ልጅ በጎ ፈቃድ ሳውዝ አፍሪካ የምትባለውን ከተማ በጥቂት ወገኖች ምክንያት አስገባንና አሁን ምድሪቷ ርዝመትና ስፋት ገልጣናል። ስምህ ይባረክ። ስለ መብዛታችን ስምህ ይባረክ። ስለ መስፋታችን ስምህ ይባረክ። አባቶ እኛም ሰሆንን ልናከብር ቆመናል፣ በስተን ቆመናል፣ ሰፍተን ቆመናል። ምን እንላለን? ምስጋና ዙፋኔን ይግባ። አምልኮ ማደሪያህን ይግባ። ገዳይ እያለ ረጋሚ እያለ ሚቆጣ ሚበሳጭ እያለ ምናደድ ሚያውክ እያለ ከኛ ጋር ብርሃን ቀጥሏል። ስምህ ይባረክ። ወንጌል ቀጥሏል። ስምህ ይባረክ። ክርስቶስ ተሰብኳል። ስምህ ይባረክ። በመከራያት ጀምረን በመግዛት በቤተኝነት አምልኮ አዳራሽ ታቦቱ መቀመጫ ህንፃ በመግዛት በመስፋት ቀጥለናል። ስምህ ይባረክ። ስለበዛ ስላንተ ማዳን፣ ስለበዛ ስላንተ ጥበቃ፣ ስለበዛ ስላንተ ምሕረት፣ ስለበዛ ስላንተ ጉብኝት ምን እንላለን? ስምህ ይባረክ። ኦ ክብር ይሆንልህ። አክብረው ማለ
እሰግድላታለሁ አከብረውማለሁ እሰግድላታለሁ። አባቶ ዙፋኔ ይባረክ አባቶ ዙፋኔ ይባረክ። አባታችን ሲዘምር የሰናፍጭ ቅንጣት ተዘርታ ምድርን ሞላች አለ። በተገለጥከው ባንተ ታላቅ መገለጥ መጽሐፍም የሰናፍጭን ቅንጣት ለዓለም ለትውልድ ጥላ አደረገ አለ። ሳውዝ አፍሪካ ላይ ከሰናፍጭ ቅንጣት ጋር ስራ ሰርታል። ስም ይባረክ። ስለ 105ቱም ስለ ወንጌል አማኞች ቤተ ክርስቲያን ስም ይባረክ። ስለ አገልጋዮቿ ስም ይባረክ። ስለ መጋቢዎቿ ስም ይባረክ። ስለ መሪዎቿ ስም ይባረክ። ስለ ሕፃናት ስም ይባረክ። ስለ ባለትዳሮች ስም ይባረክ። ስለ ተሰበከ ወንጌል ስም ይባረክ። ከሳውዝ አፍሪካ ኢትዮጵያ ሄዶ ስለ ተሰበከ ወንጌል ስም ይባረክ። ዓለም ሁሉ ላይ ስለ ተገለጠ ወንጌል ስም ይባረክ። ኦ ስም ይባረክ። አፍ ያለው ሁሉ ስም ይባረክ በሉ። እጃችሁን ዘርጉና ስም ይባረክ በሉ። አልተበለንም፣ ስሙ ይባረክ። ይዘን ወጣነው ክብር አለቀቀንም፣ ስሙ ይባረክ። ለመሳለቅ ያልሆነንም ስሙ ይባረክ። አጋንንት አላረደንም፣ ስሙ ይባረክ። ጣዖትን አላመለክንም፣ ስሙ ይባረክ። ክርስቶስ ቀድሞናል፣ ስሙ ይባረክ። ዋው ስሙ ይባረክ። ግሩም ነው፣ ስሙ ይባረክ። ይዘው የወጣን ጌታ ስሙ ይባረክ። አራመድከን፣ ስሙ ይባረክ። እግራችን ረገጠበትን አሳልፈ ሰጣን፣ ስሙ ይባረክ። አገሪቱን ሕዝባት ላይ ባንዲራ ወንጌል ከፍ አለ፣ ስሙ ይባረክ። ምን እንላለን? ስሙ ይባረክ። ወይ ጌታው ስሙ ይባረክ። ለኛ ከስኬት ስኬት ነው። ይኸው ስሙ ይባረክ። የዳንንበት የተወለድንበት አገር አልፈን የመጠንበት የክርስቶስ አጀንዳ ተፈጽሟል፣ ስሙ ይባረክ። ተጽዕኖ ተደርጓል፣ ስሙ ይባረክ። አጋንንት አፍሯል፣ ስሙ ይባረክ። ጨለማ አልፏል፣ አፍሯል፣ ስሙ ይባረክ። ክብር ይሆንልህ። እግዚአብሔርና ሕዝቡ ወክሏችሁ የቆማችሁ ናችሁ። ከእውነተኛ ነፍሳችሁ እጆቻችሁ ወደ ላሱና እግዚአብሔር ሆይ ተባረክ በሉ። አላፈርንም። እግዚአብሔር ሆይ ተባረክ በሉ። ሄይ ታቦቱን አልጣልንም። እግዚአብሔር ሆይ ተባረክ በሉ። ክብሩ አልለቀቀንም፣ ስምህ ይባረክ። የከበርነው በስምህ ነው፣ ስምህ ይባረክ። ከፍ ያልነው በስምህ ነው፣ ስምህ ይባረክ። ፍርሃት ያስባልነው በስምህ ነው፣ ስምህ ይባረክ። አገሪቱ መነጋገሪያ የሆነው በስምህ ነው፣ ስምህ ይባረክ። በእኛ ላይ ስለነበረው ስላንተ መልካም አጀንዳ ስምህ ይባረክ። ቃላት በቀደም ስምህ ይባረክ። ምን እንላለን? ስምህ ይባረክ። እግዚአብሔር ሆይ በእኛ ላይ የተገለጠው ያኛ ላይ የሰራው ያንተ ቅዱስ መንፈስ ለዘላለም ይባረክ። እጅ ነው ይህን አደረገችው፣ ተባረክ። ከፍ ያለ ስምህ ከፍ ይበል። ክብርን አሁንም ለራሴ ውሰድ። በዚች ዞን ላይ ጌታ ሆይ እንዳንተ በጎ ፈቃድ በዚህ መቅደስ ላይ ብዙ ጸሎቶች ተጸልዮ እግዚአብሔር መልስ የሰጠበት ቦታ ነው። ብዙ ልማና ተለምኖ እግዚአብሔር ከሰማይ ታምራት ድንቅን ያደረግበት ስፍራ ነው። እንደገና ይቺ የክላክስሮፕ ዞን ይቺን ቦታ ከብዙ 10 ዓመታት በኋላ መጣ በአንድነት እየጸለይን ነው። ዛሬ ሰማይ ይከፈት፣ ክብር ይተባበረን፣ መገኛት ይተባበረን። አየሩ ላይ ያለው የአጋንንት ጠለቃ ይመታ፣ ጨለማ ላይ ያለው መናፍስት ይወጋ። በዚህ ቤተ መቅደስ መካከል ካለነው ቤተ ክርስቲያናት ውስጥ የገባ የትኛውም ክብርን ያቃለለ ዘንዶ ካለ ይመታ። ወንበር ያገኘ መናፍስት ካለ ይገልበጥ። ቤተ ክርስቲያንን እያሳደደ ያለ አውሬ ካለ ይወጋ። ዛሬ ክብር ይቀጥል፣ ብርሃን ይብራ፣ አብሮነት ይታይ። በድቅድቅ ጨለማ ውስጥ ሆነን ሁሉም ወደ ምትችል ጌታ ክላክስሮፕ ከተማ ላይ ስምን ልንጠራ ገብተናል። ታምራዊ እጅ ይዘርጋ፣ ምልክትና ታምራት ይሆን፣ አይን መከፈት ይሆን። ክብርን ለራስ ውሰድ። እንወድሃለን፣ ተባረክ። አሁንም ከዚህ መቅደስ፣ ከዚህ ክብር፣ ከዚህ ጽድቅ፣ ከዚህ አጀንዳ ከክርስቶስ ፕሮግራም ጋር የሚጋጭ
በኢየሱስ ስም ይሸነፍ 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 አለኮ ጳውሎስን ሳኦል ነበር ስትይዘው እንዲህ አልክ የምታሳድደኝ እኔን ነው አልክ እኔን ነው ያሳድርክ ያለው ያን ሰው አይደለም ያን ስጋ ለባሽ አይደለም ያን ወንጌላ ያን ሚሽን ያ መጋቢ ያችን ቤተክርስቲያን አይደለም ያሳድርክ ያለው እኔን ነው ተመለስ አልከው ዛሬ በዚች ምድር ላይ ባለው ነው እንጸልያለን ቤተክርስቲያንን ሊያሳድድ የወጣ ይመለስ መተተኛ ነው ይመለስ ገልሙተኛ ነው ይመለስ ክፉ ሐሳብ ያለው ነው ይመለስ መቅደሱን ሊቀማ እጅ ያነሳ ነው ይመለስ ድምጻችሁን ከፍ አድርጉና በኢየሱስ ስም ይመለስ በለው ጨክናችሁ በኢየሱስ ስም ተመለስ በለው ከቤተ ክርስቲያን ላይ ተመለስ ከባለቤቱ እጅ ላይ ተመለስ የጌታ አጀንዳ ነው እየተጋፋ ያለው ተመለስ ሚሽኒ አይሳካ እቅድ አይጽና ፕሮግራም አይከናወን ሲታሃል ተመለስ ኦ ጌታ ሆይ ክብርን ግለጥልን እንወዳሃለን ስለ አብሮነት ተባረክ ጌታ ሆይ እንደገና እናፍቃለን በተለየ አይነት መንገድ ካንተ ጋር ልንገናኝ ዛሬ ፈቃዴ ነውና በኢየሱስ ስም ተገልጣይ ምራን ምትለውና ምንለውን ጌታ መንፈስ ቅዱስ በአንተ አጀንዳ ውስጥ አስገባን በኢየሱስ ስም አሜን ለያንዳንዳችን ማናችም ያቀርነውን ሳይሆን ሰማይና ምድር መጀመሪያ ይሁን ተብሎ በተፈጠረ ጊዜ ለኛ ህዝብ በተለይም ለደቡቡ ህዝብ የፈቀድከውን መልካም ነገር በራስ ጊዜ ማንንም ባልሰጠን ርስት ላይ ማንንም አከፋፍሎ ባልሰጠን ድርሻ ላይ በራስ እቅድና በራስ ፈቃድ የፈቀድከውን እንድታደርግ በሮችን ከፍተህ ህዝብህን ወደዚህ ማምጣትህ ሲገርመን እግዚአብሔር አምላክ ሆይ በምድራዊ በረከትና በመንፈሳዊ በረከት መባረካችን ሲገርመን ወንድሞቻችን ብቻቸውን መተው የተንከራተቱበትን ዘመን ልታበቃ ምናልባትም በቤተ ክርስቲያን ውስጥ አንድና ሁለት እንደ መድኃኒት እህቶች በሚታዩበት ጊዜ የተጸለየውን ሰምተ የተባረከውን ሰምተ ከአባቶቻችን አፍ የወጣው እንዲበቅል ፈቅደ እህቶችን በዚህ ምድር ላይ ስላበዛህልን በቤተ ክርስቲያን ውስጥ ከወንዶች እኩል የመሆንን ጸጋ ስላበዛህልን እግዚአብሔር ካቀድነው በላይ ስለባረከን ምናልባትም ከክርስቶስ ኢየሱስ ክርስቶስን ሰተ ከባረከን በረከት ቀጥሎ ትዳር ለሰው ልጆች የሁለተኛው በረከት እንደሆነ አስባለሁ ጌታ ሆይ በዚህ ትልቅ በረከት ወንድሞቼን ስለባረከ እግዚአብሔር ሆይ ዝቅ ብለን እናከብርሃለን በኢየሱስ ስም ይባረክ ሳይቀልብን እናከብርሃለን ብዙ አምልኮና ስግደት ዕውቅና ለስም ክብር ይሁን በዚህ ባደረከው ነገር የማንም እጅ የለበትም ብቻህን ትከበራለህ በጌታ በኢየሱስ ስም ሙሉ ምስጋና በዚህ ማለዳ ላንተ ይግባ ቅዱስ እግዚአብሔር ሆይ በለቅሶ ቤት ወንዶች ብቻቸውን ሲለፉ ቸርች ውስጥ ብቻቸውን ሲለፉ እኔ እንኳን በመጣሁበት እድሜ ብዙ ነገር አይቻለሁ ዛሬ ግን በየቤቱ እኩል ቁጥር አለን እግዚአብሔር ሆይ ስለዚህ በረከት ሁሉ ስም ይባረክ በሮችን ከፍተ እግዚአብሔር ድንበራትን ጥሰ እህቶቼን ወደዚህ ምድር ስላበዛ በየቤቱ እስከሚቆጠር እግዚአብሔር ሆይ ቸርነት ስለበዛ በኢየሱስ ስም ተመስገን ቅዱስ እግዚአብሔር ሆይ በብዙ ባርከናል ቃላት አይገልጹትም ብዙ አምልኮና ስግደት በዚህ ማለዳ ከህዝብ ወጥቶ ላንተ ይሁን እግዚአብሔር መንፈስ ቅዱስ ምናልባት በዛ ልክ አላከበርንም ብዬ ጨነቃለሁ በኢየሱስ ጌታ ስም ባደረክልን ያላከበርነውን ይቅር በለን በሰጠህን ዕውቅናን ያልሰጠንህን በኢየሱስ ስም ይቅር በለን የባረከን ሳይንስ በቤተ ክርስቲያን ውስጥ በሮችን ከፍተህልን ዕውቅና ያልሰጠንህን እንደሚገባ በቅድስናና በመፍራት ያላገለገልንህን ይቅር በለን ጌታ ሆይ ለቤት ቋሚ ንብረት አድርገህ ቆጥረህን ሳለ ያለፈውን ኪዳን ጥሰህ ሴት የለም ባሪያ የለም ጨዋ የለም ሁሉ በክርስቶስ አንድ ነው ያልከውን ቃል ረስተን እንዳሻን የሆነውን ከያንዳንዳችን ጾታ ላይ ዛሬ ማለዳ በኢየሱስ ስም ይቅር እንድትል የምህረት እጆች እንዲዘረጉ እንጸልያለን ሙግታችንና ክርክራችን ስለ ወንጌል ሳይሆን ስለ ቸርች ሳይሆን ስለ ራሳችን ሆነ እግዚአብሔር ሆይ በዚህ ማለዳ በኢየሱስ ስም ምህረት ይብዛልን ልጆቻችንን ማሳደግ በማይገባን አቅም በብዙ ባርከን እስኪገርመን በሚደነቅ ያሳደግን ዕውቅናውን ግን አልሰጠንህም በኢየሱስ ስም ለእህቶቼና ለኔ ምህረት ይብዛልን ለቤተ ክርስቲያን ምህረት ይብዛልን ለምናገለግል ሁሉ በኢየሱስ ስም ምህረት ይብዛልን የሳትነውን ስተናል ብለን አውቀን ያልተመለስነውን በኢየሱስ ስም ምህረት ይብዛልን እግዚአብሔር መንፈስ ቅዱስ ሆይ እናቶቻችን ባሎቻቸውን ጌታዬ እያሉ ያከበሩ አልፈው እኛ ግን እኩልነት መስሎን ማወቅ መስሎን ዘመናዊነት መስሎን ሴትነታችንን ለሌላ ነገር የተጠቀምነውን እንደ ቤተ ክርስቲያን ወድቀን እንጸልያለን
በጌታ በኢየሱስ ስም ድፍረታችንን ይቅር በለን። ፋሽን ተከታይነት ያበላሸውን ሴትነታችንን እግዚአብሔር ሆይ ይቅር በለን። አማኝነታችንን ጥለን ዓለማዊነት ውስጥ የገባነውን በኢየሱስ ስም ይቅር በለን። ዘመናዊነትና እግዚአብሔር አምላክ ሆይ አዋቂነት የመሰለን ነገር የሸፈነውን ያንተን ክብር ዛሬ ልትመልስ በኢየሱስ ስም ይቅር በለን። እንደሚገባን ዝቅ ብለን ማክበር ሲገባን ወንዶችን እንኳን ለማለፍ የተጣጣርነውን እግዚአብሔር ሁሉን ሴቶች ወክለን እንጸልያለን። በምስጋና ፈንታ ዛሬ እግዚአብሔር ሆይ ያደረግናቸው ብዙ ነገሮች አሉ። አንድ ሁለት ብዬ አልጠቅሳቸው። ቤተ ክርስቲያንን ወክለን እንጸልያለን። ክብርን የሸፈነውን ነገር ሁሉ አይተሃል። ዛሬ ግን በኢየሱስ ስም ይቅር በለን። እንደ ጎረቤት እየተፎካከርን እንደ ኳይር አገልጋዮች እየተፎካከርን በሰው ሰርግ ላይ በማያገባን ሚዜዎችና አጃቢዎች መሆን ያማረንን እግዚአብሔር ሆይ ለአንተ ክብር ሳይሆን ለሰዎች ክብርና ለራሳችን ክብር የኖርነውን ለእኛ ግልጽ ነው፣ ከአንተ ደግሞ አይደበቅም። ዛሬ ማለዳ የደፈርን ነገር ቆሻሻ ነገር ሁሉ በጌታ በኢየሱስ ስም በምህረት ይታጠብ። እግዚአብሔር ሆይ መቆም እስኪያቅተን ድረስ ክብር እስኪርቀን የሆነው የኛ ትዕቢትና ጥመት ነው። ጌታ ሆይ በኢየሱስ ስም ይቅር በለን። ያለ አቅማችን ለመኖር ስንል እግዚአብሔር ሆይ ባለቤቶቻችንን፣ ጎረቤቶቻችንን፣ ቤተክርስቲያንን ሁሉ በድለናል። በጌታ በኢየሱስ ስም ስለብዙ ድፍረታችን ይቅር በለን። ያላዘዝከንን ለመሆን ያዘዝከን ትተን የሄድንበትን ብዙ ርቀት እግዚአብሔር አይታል። ዛሬ በኢየሱስ ስም መልሰን የምናረገው ነገር ሁሉ ለአንተ ዕውቅና ቀረ። ጌታ ሆይ በእርግዝናችን ጊዜ የምናረገው አንተን የሚያሳፍር ሆነ። በትዳራችን የምናረገው አንተን የሚያሳፍር ሆነ። የማይደበቅ ብዙ አመፅ አለ ቤተ ክርስቲያን ውስጥ። እግዚአብሔር አምላክ ሆይ በዌልካማችን ቀን የምናረገው ሌላ ሆነ። በምንጋባበት ቀን የምናረገው ሌላ ሆነ። እነሱ ባሎቻቸውን ጌታ ያሉ እግዚአብሔር እንደ እግዚአብሔር አስመስክረው አለፉ። ለእኛ እንደ ታሪክ ተጽፎልናል። ያንን መከተል ሲገባን እግዚአብሔር አምላክ ሆይ ዘመን ያመጣውን ተከትለን አንተንም ገፍተናል። ባለቤቶቻችንን አሳዝነናል። የቤተ ክርስቲያን አገልጋዮችና ከፍ ያሉ ከፊታችን እኛን አምጠው የወለዱንን አሳዝነናል። በክርስቶስ ኢየሱስ ስም ወክለን እንጸልያለን። ዛሬ ማለዳ ምህረት ይብዛል። በኢየሱስ ስም የራቀንን ክብር ልትመልስ ምህረትን አብዛል። ማመስገን ሲገባን እግዚአብሔር በድለናል። በኢየሱስ ስም ይቅር በለን። ቤታችን ውስጥ እንኳን ለሆነው እኔ ብለናል። እኔ የሚለውን ለአንተ ክብርን እንመልሳለን። በጌታ በኢየሱስ ስም ስላደረክልን ነገር ክብር ምስጋና ይሁንልን። ባለማወቅ የሄድነውን ይቅር በል። አውቀን የደፈርንንም በኢየሱስ ስም ይቅር በለን። ምናልባት ከዚህ በኋላ ለምትከፍትልን በሮች እንቅፋት እንዳንሆን በሳውዝ አፍሪካ ያለን እህቶች ሁሉ የበደልንን ዛሬ ማለዳ በኢየሱስ ስም ይቅር በለን። እግዚአብሔር አምላክ ደግሞ ጠቅልለን እናከብረሃለን። ስለኛ ብለህ ሳይሆን ስምህን አይተህ በሆስፒታሎቹ ስላበዛህልን መልካም ነገር እህቶች ሊገላገሉ ሲሄዱ እንደ ንጉሥ ሚስት ተንከባክበው ስላከበሩን፣ ስላከሙን፣ ስለረዱን ሐኪሞችም እህቶችን ወክለን እናከብረሃለን። በኢየሱስ ስም አምልኮ ለስም ይሁን። ልጆቻችንን ልናሳክም ስንሄድ አላሳፈሩንም። ምናልባት የእኛን አመፅ አይተው ዛሬ ያሳዩን አይደንቀንም። የራሳችንን የእጃችንን የዘራነውን ነው ያጨድነው። ይሄንን ህዝብ ግን ስላለንበት ሀገር ስለተደረገልን መልካምነት እናከብረሃለን። ስለ እህቶቼ ብዙ በጎነት ተደርጎልናል። ስም ለዘላለም ይባረክ። አሁንም እግዚአብሔር በማጸናቸው ልጅ ያሉ በብዙ አይነት መንገድ የሚተጉ እህቶቼ ጸጋ ይብዛላቸው። በቤተ ክርስቲያን ለሚያገለግሉ ጸጋ ይብዛላቸው። ተደብቀው እግዚአብሔር እንደ እግዚአብሔርነቱ እያከበሩ ላሉ ዛሬም በኢየሱስ ስም የመገለጥ ጊዜ ይፍጠን። ለበደልነው ደግሞ ምህረትና ቸርነት ይብዛልን። እናከብረሃለን። ጠቅልለን እናከብረሃለን። ዝቅ ብለን በኢየሱስ ስም አምልኮና ስግደት ለስም ይሁን። እናመሰግናለን። ሃሌሉያ። ብዙ ክብር ይሁንልን። በኢየሱስ ስም ጠቅልለን ባረክን። ብዙ ምስጋና ላንተ ይሁን። ማናችንም ክብደቱንም ዕውቅናውንም አንወስድም። ያንተ ነው። ተጠቅልሎ ላንተ ይሁን። ስለዚህ ቀን ደግሞ ተመስገን። በዚህ ቀን የመታሰቢያን አንድ ነገር እንድታደርግልን፣ አንድ ሪቫይቫል እንዲሆን፣ አንድ የሆነ ነገር እንዲሆን፣ ወደ ቀደመው የሚመልስ አንድ ጣት በመሃላችን እንዲንቀሳቀስ ዝቅ ብለን በኢየሱስ ስም እንማጸንሃለን። ያን ያለ መከልከል ስለምታደርግ ስም ይባረክ። በእነዚህ በተቀደሱ በተባረኩ የተወደደው የልጅ ደም በፈሰሰላቸው በተባረኩ አባቶች፣ ወንድሞች፣ እህቶች መካከል መቀመጥ ትልቅ ዕድል ነው።
ስለዚህ መልካም ዕድል በኢየሱስ ስም አክብሮት ላንተ ይሁን። ይሄንን ቀን አይቶ በብዙ የቀና ጠላት ስለተዋረደም ስም ይባረክ። በቀሪውም ጊዜ እያመሰገንን እንቀጥላለን። እግዚአብሔር የሚጮኸውን ሳይሆን ከላይ የሚፈስልንን ድምጽ እየሰማን እንቀጥላለን። አንተ ከኛ ጋር ነህ። በኢየሱስ ስም ብዙ ምስጋና ላንተ ይሁን። ቀሪ ጊዜዎቻችን በእጅ ላይ ይቀመጡ በጌታ በኢየሱስ ስም። የተደረገለትን የሚያውቅ ሕዝብ ያመሰግናል ተብሎ እንደተጻፈ እንደ ሕያው ቃል የተደረገልን እኛ ሴቶችና ወንዶች በዚህ ቀን እግዚአብሔር ከሁለቱም ዞን ከ10ሩም ቸርች በዚህ ተሰብስበን ያደረክልን መልካም እየቆጠረን ከማለዳ ጀምረን እስካሁንም ድረስ እያመሰገንናለን። አሁንም ደግሞ ጌታ ሆይ የምንቆጥረው ቆጥረን የማንጨርሰው ብዙ ነገር ተደርጎልናልና በጌታ በኢየሱስ ስም ከሁላችንም አንተን ደስ የሚያሰኝ ምስጋና በዚህ ቀን ወደ ዙፋንህ ይግባ። ይሄ ቀን ጌታ ሆይ ከኛ ክብርን ልትወስድ ምስጋናን ልትቀበል አምልኮን ልትቀበል ያደረከውን እያሰበን ምስጋናን እንድንሰዋ ሰማይ የፈቀደ ቀን ስለሆነ እኛም ዝቅ ብለን እናከብራለን። ስምህ ይባረክ። እግዚአብሔር ሆይ ማደሪያህን ምስጋና ይሙላ። በዚህ ቦታ ጌታ ሆይ እጅህን ያየን ከእጅህ የበላን በአንተ ተደግፈን ክብር ያየን ጌታ ሆይ ከሞት ያመለጠን ከቀስት ያመለጠን ደግሞ ጌታው በባዕድ ምድር አባት የሆንከን አንተ ልጆችን ጌታው የባረከን ልጆች በዚህ ተገኝተናል። ጌታ ሆይ ስለ አንተ ልናወራ ስለ ውለታ ልናወራ ስለ ምስጋና ልንሰዋ በእኛ ሕይወት ላይ በእያንዳንዳችን ቤት ላይ በእያንዳንዳችን አጥቢያ ላይ በሳውዝ አፍሪካ ላይ እጅንና ማዳንን አይተናል። ስምህ ይባረክ። ጠላት በመኖራችንን በሚጠላ ምድር ላይ ጌታ ሆይ በሕይወት መቀጠላችን በሚጠላ ምድር ላይ መባረካችንን በሚጠላ ምድር ላይ እግዚአብሔር በአብሮነትህ አስፍተን በአብሮነትህ ባርከን በጠላት ፊት ራስ አድርገን ዛሬ በብዙ ነገር ተባርከን ዝም አንልም። ጌታ ሆይ ክብራችን ለዘላለም ተባረክ። የበረከት ምንጭ ነህ ተባረክ። ባርከናል። ስምህ ይባረክ። አባት ሆይ ዝም አንልም። እግዚአብሔር ከየት እንደመጣን ከየት እንደተነሳን እናውቃለን። ሰው ከማያስብ ምድር ሰው ከማያውቅ ምድር የአባቶችን እንባ የአባቶችን የወንጌል ዋጋ አይተህ እኛም ሳናውቅ አባቶችም ሳያውቁ በጸለዩት ጸሎት እኔ ለእናንተ ማስባትን ሐሳብ አውቃለሁ ብለህ ወደዚህ ምድር መልካም ነገር አስበህ አምጥተህ በብዙ መልካምነት ባርከናል። ዝቅ ብለን እናከብራለን። ተባረክ። አንተ መልካም ነህ። ተባረክ። ስምህ ተመችቶናል። ተባረክ። ጥላይ አሳርፎናል። ተባረክ። ሃሌሉያ ሃሌሉያ። ከየት ወዴት የማንባል ሰዎች እግዚአብሔር በባዕድ ምድር አከበርከን። በከበረ ሰረገላ ላይ አስቀመጥከን። ራስ አደረከን። አበዳሪዎች አደረከን። ለብዙ ወንጌል የምንቆም ሰዎች አደረከን። ባዶ መተን በብዙ ባረከን። ከጎናችን ቆመ አበረታን። ስምህ ይባረክ። እጆቻችሁን አንሱና ተባረክ በሉ እስቲ። ድገሙና ተባረክ በሉ እስቲ። ድገሙና ተባረክ በሉ እስቲ። በአንተ ብርሃን አይተናል። ተባረክ። በአንተ ወግ ማረግ አይተናል። ተባረክ። በአንተ ሰው ሆነናል። ተባረክ። ተደርጎልናል። ዝም አንልም። ተደርጎልናል። ብቻችን መጣን፣ ባረከን። ባዶአችን መጣን፣ ባረከን። ደርቀን ገባን፣ አለመለምከን። እግዚአብሔር አንዋሽም። በእያንዳንዳችን ወገብ ላይ የነበረው ቅማል ብዙ ነበር፣ ቁንጫ ብዙ ነበር። አጠብከን፣ ሰው አደረከን፣ ወርቀ ሰቦ አለበስከን።
በምድራዊም በሰማያዊም ነገር ባረከን። እግዚአብሔር ስፍራ ሰጠህን፣ ምንጭ ሰጠህን፣ እጅን ከፍተህ አጠገብከን። አንተ ትልቅ ነህ፣ ተባረክ። አንተ ክብራችን ነህ፣ ተባረክ። ጌታ ሆይ ተባረክ። መንግሥት ይባረክ። እግዚአብሔር እናቶቻችን አባቶቻችን እያለቀሱ ሸኙ። ወንድም ወገኖቻችን እያለቀሱ ሸኙ። አንተ ግን ማዶ አልቀረህም። አንተ ግን ከኛ ጋር መጣ። አንተ ግን በባዕድ ምድር እንጀራ ሆንክልን። በባዕድ ምድር ውሃ ሆንክልን። በባዕድ ምድር ክብር ሆንክልን። በባዕድ ምድር ጥበብ ሆንክልን። በባዕድ ምድር ሞገስ ሆንክልን። በባዕድ ምድር ቋንቋ ሆንክልን። በባዕድ ምድር መሪ ሆንክልን። ተባረክ፣ ተባረክ። ጌታ ሆይ ማደሪያ ይባረክ። መንግሥት ይባረክ። ከእጅ የበላ ሕዝብ እጅ አለ። ከእጅ የጠጣ ሕዝብ እዚህ አለ። በማዕድ የተባረከ ሕዝብ እዚህ አለ። ወግ ማዕረግን ያየ ሕዝብ እዚህ አለ። አቤቱ ፊቱን የቀደምክለት ሕዝብ እዚህ አለ። እግዚአብሔር ታሪኩ የተቀየረለት ሕዝብ እዚህ አለ። እግዚአብሔር የባረክ ሕዝብ እዚህ አለ። ጌታ ሆይ ድንቅ ነው፣ ድንቅ ነው። አባ ድንቅ ነው። አባቶቻችን አህያ አልነበረን፣ ፈረስ ያልነበረን ሰዎች ነን። እግዚአብሔሩ ሰርጋችን እኮ በጥሻ ይደረግ ነበረ። አባ በብዙ ባረከን። እኛ ብንረሳም አንተ ያደረከው ውለታ ብዙ ነው። ዛሬ ተደርጎልናል። እግዚአብሔር ሆይ ተደርጎልናል። በኢየሱስ ስም ተደርጎልናል። ክብር ለስምህ ይሁን። መንግሥት ይባረክ። ምስጋና አይጓደልህ፣ አምልኮ አይጓደልህ። ክብራችን ተባረክ፣ ሞገሳችን ተባረክ፣ ረፍታችን ተባረክ። ተባረክ፣ ተባረክ። ከጎናችሁ ያለውን ሰው ያዙና እንጸልይ ወንድሞቼ። ተደርጎልናል፣ ተደርጎልናል። እጅ ለእጅ ተያይዘን ዛሬ ጌታን እናመሰግናለን። ሃሌሉያ! ክብር ይሁንልህ፣ ክብር ይሁንልህ። ከጨለማ የወጣ ሕዝብ ያመሰግናል። ተባረክ። ከሞት ያመለጠ ሕዝብ ያመሰግናል። ተባረክ። በባዕድ ምድር የበዛ ሕዝብ ያመሰግናል። ተባረክ። ከዓለት ውሃ የወጣለት ሕዝብ ያመሰግናል። ተባረክ። ማዕድ ያዘጋጀለት ሕዝብ ያመሰግናል። ተባረክ። አንተ የተዋገለት ሕዝብ ያመሰግናል። ተባረክ። ነውሩ በክብር የተቀየረለት ሕዝብ ያመሰግናል። ተባረክ። ዙፋን ይባረክ። ዛሬ ሰማይ ምስጋና ይሙላ። ዝም ያልንበት ዘመን ያብቃ። ተባረክ። አቅማችን ተባረክ። እውቀታችን ተባረክ። መሪያችን ተባረክ። እረኛችን ተባረክ። ተባረክ። ዛሬ ምስጋና አይጓደልም። ይህን ምድር 23 ዓመት 25 ዓመት ኢትዮጵያን ከረገጡበት 26 ዓመት ከረገጡበት ጀምሮ ምድሪቷን አሳልፈ ሰጥታል። ተባረክ። መንግስታትን አሳልፈ ሰጥታል። ተባረክ። ሎኬሽኖችን አሳልፈ ሰጥታል። ተባረክ። ሃይዌዎችን አሳልፈ ሰጥታል። ተባረክ። ቤቶችን ሰጥታል። ተባረክ። ርስትን ሰጥታል። ተባረክ። መቅደስን ተክላል። ተባረክ። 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 ዛሬ ተባረክ። አምሮብናል። ተባረክ። ከብረናል። ተባረክ። ረጂዎች ሆነናል። ተባረክ። እግዚአብሔር እናት አባቶቻችን ታሞ እኮ ማሳከም የማንችል እግዚአብሔር እያዩን የሚሞቱ ነበር። ዛሬ ግን መትረፍ ችለናል። ተባረክ። ባርከናል። ተባረክ። ሞጃታ ካራዲ ሞሴሌቬላ ባራዲያስ መንግሥት ይባረክ። እንደኛ ያማረብን ማናለ? ተባረክ። እንደኛ የተባረከ ማናለ? ተባረክ። እንደኛ እጅ የደገፈ ማናለ? ተባረክ። እንደኛ የተዋገልን ማናለ? ተባረክ። ወጥመዱን ሰበርክልን፣ ቀስቱን ሰበርክልን፣ የሞትን ኃይል ሰበርክልን፣ የክፎችን ሴራ ሰበርክልን፣ አዋጅን ገለበትክ። ስም ይባረክ፣ መንግሥት ይባረክ። ክብር ወደ ዙፋንህ ይግባ። እግዚአብሔር እንዲህ አልነበረም ሐሳባችን።
እንደዚህ አልነበረ። ጌታ ሆይ ከችግር ከረሃብ ከምንሞት ብለን ሸሽተን መጣ። እግዚአብሔር ስንመጣ አንድ ነበር ዓላማችን። እግዚአብሔር ብቻ 10 ሺህ ብናገኝ 20 ሺህ ብናገኝ ቶሎ ተመልሰን እንመጣለን ብለን ነበር። ለእኛ ግን እኛ ካሰብነው በላይ አንተ ያሰብከው ነበረ። እግዚአብሔር ለካ ብዙ በረከት ነበረ፣ ብዙ ክብር ነበረ፣ ብዙ ከፍታ ነበረ፣ ብዙ ምንጭ ነበረ፣ ብዙ ረፍት ነበረ፣ ብዙ ተድላ ነበረ። መልካም አስበሃል። ተባረክ። ስም ለዘላለም ይባረክ። ሄይ ተባረክ በሉ አንድ ጊዜ። ከእጁ የበላችሁ ካላችሁ ከፍ አድርጋችሁ እግዚአብሔር ተባረክ በሉ እስቲ። እንዲህ ብላችሁ ባርኩ ጌታን። እግዚአብሔር ሆይ በሉ፣ ከኔ ይልቅ በሉ እስቲ። አንተ ስለ እኔ ያሰብከው መልካም ነገር በዚህ ምድር ላይ አገኝቶኛል። ተባረክ፣ ተባረክ፣ ተባረክ። ክብር ተጠቅልሎ ለአንተ ይሆን። እኛ ጥቂት ነበር ያሰብነው፣ ትንሽ ነገር ነበር ያሰብነው። ለካ አንተ ከዓለም ሳይፈጠር ለእኛ በዚህ ምድር ያሰብከው ብዙ ነበር። ዛሬ በብዙ በረከት ባረከን። ተባረክ። በብዙ ክብር ጎበኘህን። ተባረክ። በብዙ ከፍታ አስቀመጥከን። ተባረክ። 10 ሺህ 20 ሺህ ላልናቸው ከ10 ሚሊዮን ከ20 ሚሊዮን በላይ በሚሆን በረከት ወንዶችንና ሴቶችን ለክብርህ በዚህ ምድር ላይ የኢትዮጵያን ጉስቁልና ልትበቀል፣ የእኛን መከራ ልትበቀል እጅን ከፍተህ በብዙ ባርካል። ተባረክ። በእጅ መቁጠር የማናቅ በማሽን አስቆጠርከን። እግዚአብሔር አንድ ለሌለን ብዙ ሰጠሃል። ለራስ የማንበቃ ለብዙዎች አተረፍከን። በጌታ በኢየሱስ የእግዚአብሔር በረከት ባለ ጠጋ ታደርጋለች እንደተባለ አበለጸከን። ስምህ ይባረክ። በመንፈስ አበለጸከ፣ በኑሮ አበለጸከ፣ በኢኮኖሚ አበለጸከ፣ በእውቀት አበለጸከ። ስምህ ይባረክ። ጌታ ሆይ ተራ ሰዎች ነበር የመጣ ነው የተናቀን የማንገባ እንደ ኮሮሪማ ደርቀን ጣውልገን የገባንን ሰዎች አለመለምከን፣ ባረከን፣ አወፈርከን፣ አሰፋሃን፣ በነገር ሁሉ ባረከን። የባረከንን ጌታ ዛሬ ምን ባርካለን? ዝም አንልም። ብዙ በረከት ብዙ ክብር ከዘላለም እስከ ዘላለም ለአንተ ይሆን፣ ለዘላለም ለአንተ ይሆን። ያ ብቻ አይደለም ጌታ ሆይ ቸርችን ትተን ለመጠን ሰዎች፣ መሠዊያን ለቀን ለመጠን ሰዎች እግዚአብሔር አምላክ ከአገልግሎት መድረክ፣ ከዝማሬ መድረክ፣ ከጸሎት መድረክ፣ ከወንጌል መድረክ ለመጣን ሰዎች በዚህ ምድር ላይ እንዳንጠፋ እግዚአብሔር ለእኛ ከእኛ ይልቅ ስለምታስብ በሳውዝ አፍሪካ ላይ ምናገለግልበትን፣ ምናመልክበትን፣ ጸጋ ምንካፈልበትን፣ አንተን ከፍ ከፍ የምናደርግበትን ሐውልት ተከልክ። ስምህ ይባረክ። ስለ ቸርቾች ተባረክ። ስለ መቅደስ ተባረክ። ተባረክ። ጸጋችን እንዳይበላ ታደከን። አገልግሎታችን እንዳንቆም ምንጭ አዘጋጀህልን፣ መድረክ አዘጋጀህልን፣ ሕዝብ አዘጋጀህልን። እግዚአብሔር ወንጌል አልቆመ። በእኛ ውስጥ የነበረ ጸጋ አልሞተም። ዛሬም በፊት አለ። በባዕድ ምድር እግዚአብሔር ሕዝቡ እንኳ ያልተከለውን ያክል ቸርቾችን መትከል ካንተ ሆኗልና ስለተተከሉ ቸርቾች እናከብራለን። ስምህ ይባረክ። ክብር ለስምህ ይሆን። ሕዝብን ሰብስባል። ተባረክ። ጌታ ሆይ እኛ የለመድነው ማምለክ ነው። የለመድነው አንተን ማክበር ነው። የለመድነው ጌታ ሆይ በፊት መገኛት ነው። በዚህ ምድርም ጌታ ሆይ ምን እንሆናለን ብለን ነበር፣ የት እንገባለን ብለን ነበር። እግዚአብሔር አንተም ታውቃለህ። በብላንኬት ዘመን በየዋሻ የተበተነውን
አምልኮን የተራበውን ሕዝብ አይተህ ዛሬ በሳውዝ አፍሪካ ላይ በወንጌል አማኞች ከ105 በላይ ቸርቾች እንዲሁም ደግሞ በአብያተ ቤተ ክርስቲያናት ትውልድ እንዳይጠፋ በ9 ፕሮቪንስ ላይ በእያንዳንዱ ከተማ 3 እና 4 ቸርች እስከሚሆን ድረስ ሕዝብን በቸርች ባረክ፣ በመቅደስ ባረክ። ስምን የሚጠራበትን ቦታ አዘጋጀ። እግዚአብሔር እንዳንሞት እንዳንጠፋ፣ ጸጋችን እንዳይበላ፣ አውሬ እንዳያገኘን ሸሽተን የምንገባበትን የመማፀኛን ከተማ አዘጋጀ። በዛ ገብተን ተፈወሰን፣ ስምህ ይባረክ። ተጽናናን፣ ስምህ ይባረክ። ሕይወትን ተካፈለን፣ ስምህ ይባረክ። አሁንም እጆቻችሁን ከፍ አድርጉና በሳውዝ አፍሪካ ስላሉ ቸርቾች ጌታን ባርኩ። ቀላል አይደለም። በባዕድ ምድር በአረብ ላይ ጌታ እግዚአብሔር በማይጠራ ምድር ላይ ሰው የሚያመልክበትን አጥቷል። የወንጌል ነፃነት ተሰጥቶናል። የትም መስበክ እንችላለን። ቸርች ላይ፣ ገበያ ላይ፣ ታክሲ ራንክ ላይ መስበክ እንችላለን። ቸርችን መትከል እንችላለን። ይሄን ላደረገው ጌታ፣ ይሄን ላደረገው አምላክ በዚህ ሰዓት እጆቻችሁን ከፍ አድርጉና ተባረክ በሉ። አንድ ጊዜ ዙፋን ይባረክ በሉ። እስቲ መቅደስ ይባረክ በሉ። እስቲ ተባረክ በሉ። እስቲ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ቸርች ብቻ አይደለም፣ አገልጋዮችን ደግሞ ሰጠሃል። በዚህ ያለን በአንተ የተጠራን በዚህ ምድር ላይ ታላቁን ተልእኮ ይዘን ወንጌልን ይዘን የምንሮጥ እኛ ብቻ አይደለም። በሳውዝ አፍሪካ ብዙ አገልጋዮች አሉ። አቤቱ ስለሰጠን አገልጋዮች፣ ስለሰጠን ነቢያት፣ ስለሰጠን ቢሾፖች፣ ስለሰጠን አስተማሪዎች፣ ስለ ዶክተሮች፣ ስለሰጠን ፓስተሮች፣ ስለሰጠን ኢቫንጀሎች፣ ስለሰጠን ዘማሪያን፣ ስለሰጠን ኮሄራት፣ ስለሰጠን ሕፃናት ባረክን። ተባረክ። ባረክን። ተባረክ። ባረክን። ተባረክ። እረኛን እንሰጥ አንተ ነህ። ለሕዝብ እረኞችን ሰጠ። ሕዝብን የሚመሩትን፣ የሚመግቡትን፣ የሚያስታጥቁትን፣ የሚመክሩትን፣ የሚገስጹትን፣ አቅጣጫ የሚያስይዙትን በአንተ ለአንተ የተመረጡትን በዚህ ምድር አበዛ። ስምህ ይባረክ። ሕዝብን ያለ እረኛ ያልተውክ አንተ ነህ። ተባረክ። የሕዝብን መሪዎች፣ ሕዝብን ጌታ ሆይ አቅጣጫ የሚያሳዩ፣ በቃል የሚመግቡ እግዚአብሔር ሆይ አንተንና ሕዝብ የሚያገናኙ ካህናትን ሰጠ። ስምህ ይባረክ። መንግሥትህ የተባረከ ይሆን። አሁንም ደግሞ ጌታ ሆይ ደጋግመን እናመሰግንሃለን በጌታ በኢየሱስ ስም። እህቶችን አበዛ። ወንዶች ባዶ መተን ነበር፣ ባረከን። ደግሞም በእህቶች ደግሞ ባረከን። ለመኖር በማንፈልግበት ምድር ባለትዳሮች አደረከን። ለመኖር በማንፈልግ ምድር ይዘን እንወጣለን እንጠፋለን በምንል ምድር በትውልድም ደግሞ ባረከን። በጌታ በኢየሱስ ስም ክብር ለአንተ ይሁን። ምስጋና ለዘላለም ዙፋንን ይግባ። አሁን ደግሞ ጌታው ልጆች የእግዚአብሔር ስጦታ ናቸው ተብሎ እንደተጻፈ ቃል እግዚአብሔር በዚህ ምድር ላይ እንወልዳለን እናገባለን ብለን ባላሰብን ምድር ላይ አንተ ደግሞ ከኛ ይልቅ ስለኛ ስለምታስብ በብዙ ባርከ፣ በትዳር ባርከ፣ አሁን ደግሞ በትውልድም ደግሞ ባረከን። እግዚአብሔር በዚህ ምድር ላይ ስለተወለዱ ሕፃናት ልናመሰግን በፊት ቆመናል። ትወጣላችሁ፣ ትነቀላላችሁ፣ አትበዙም በተባሉት ምድር ላይ የእስራኤል ልጆች በቁጥርም በእውቀትም በአቅምም እንደበዙ እኛንም በዚህ ምድር ላይ ትነቀላላችሁ፣ መጤዎች ናችሁ በምንባል ምድር ላይ በትውልድ ባረከን፣ በትውልድ አበዛን፣ በትውልድ አሰፋን። በኢየሱስም ስምህ ይባረክ። ክብር ለአንተ ይሆን። ክብር ዙፋንህን ይግባ። ጌታ ሆይ አንድ ነገር እየሰማን ነበር። ወጣት ብቻ በነበረን ጊዜ፣ ወንዶች ብቻ በነበረን ጊዜ ትንቢትን ሰማን። በሴቶች ትባረካላችሁ፣ የሕፃናት ድምፅ በዚህ ከተማ ይሰማል፣ በቸርቾች መካከል ይሰማል ሲባል የነበረውን ትንቢት መስማቱን ሰምተን ነበር።
አሁን ግን አይናችን አየች። አሁን ግን አይናችን አየች። በእያንዳንዱ ቸርች ከ200 እና ከ300 በላይ ሕፃናት እስከሚበዙ ድረስ እኛን አልፎ በቁጥር እስከሚሄዱ ድረስ በትውልድ ስለባረክ ብዙ ክብር ለአንተ ይሆን። ብዙ ጭብጨባ ለአንተ ይሆን። ብዙ እልልታ ለአንተ ይሆን። ለዘላለም ተባረክ። ለዘላለም ተባረክ። ዙፋን ይባረክ። ተባረክልን። ይህ ተባረክልን። እግዚአብሔር አንዳችን ባዶ መተን በብዙ የሁለት ክፍል ሰራዊት አድርገ ባረከን። እልፍ አላፍ አድርገ ባረከን። ኃያላንን ሰጠሃል። ሞገስ ያላቸውን ሰጠሃል። እውቀት ያላቸውን ሰጠሃል። በኢየሱስ ስም ተባረክ። ክብር ለስም ይሆን። ክብር ለስም ይሆን። ጌታ ሆይ ልጆችን ለነውር አትወልዱም ተብሎ እንደተጻፈ ቃል ልጆቻችን ጌታ ሆይ ገና ተወልደው ገና ከፍታን ሳይዙ ዛሬ ምድሪቷን ማስደንገጥ ጀምረዋል። በእውቀት ኃያላን ሆነዋል። አረ አመስግኑ። ኃያላን ሆነዋል። ሃሌሉያ ሃሌሉያ ሃሌሉያ። እንደ ዳንኤል በባዕል ምድር ላይ በብልጫ መንፈስ እየተገለጡ ነው። በእውቀት እየተገለጡ ነው። ከፍታን እየያዙ ነው። ሚዲያውን እየያዙ ነው። እግዚአብሔር ሆይ ቢሮችን እየያዙ ነው። ስም የተባረከ ይሁን። የልጆቻችን አይምሮ ባርከሃል። የልጆቻችን እውቀት ባርከሃል። በየትምህርት ቤቱ ባርከሃል። እየተጠሉ እየተነቀፉ ክፉ እየተማረተባቸው ነገር ግን አንተ ራስ እያደረክ ባለ እውቀት እያደረክ እግዚአብሔር ፊት እያደረክ ስላለ ስለ ልጆቻችን አስሩም ቸርች ሳውዝ አፍሪካ ያሉትን ሕፃናት ወክለን ስለዚህ ስለተሰጣቸው አይምሮ እንባርካለን። ስም ይባረክ። ክብር ለአንተ ይሁን። ምስጋና አይጓደለ። አምልኮ ለስም ይሁን። ልጆቻችን እኛ ያልገቡበትን መግባት ጀምረዋል። እኛን ያቃተ ቋንቋ፣ እኛን ያቃተ እውቀት በእነሱ እግር ስር ወድቀዋል። የእውቀት ጌታ፣ የጥበብ አምላክ በዚህ ምድር ልጆቻችን ተራ ልጆች አልሰጠህንም። ምናምንተ ልጆች አልሰጠህንም። የሚዘምሩ ሰጠህን። የሚተነብዩ ሰጠህን። ነገስታቶችን ሰጠህን። ኃያላንን ሰጠህን። ምሁራንን ሰጠህን። የተቀቡትን ሰጠህን። ምርጥ የሆነ ትውልድ ሰጠህን። አጋንንት የማይችል ትውልድ ሰጠህን። እርግማን የማይችል ትውልድ ሰጠህን። ሚዋርት የማይችል ትውልድ ሰጠህን። ስለዚህ ተባረክ። አሳዳጊነ ተባረክ። መሪነ ተባረክ። ተንከባካቢነ ተባረክ። ልጆቻችን እስከ ዛሬ ድረስ ብዙ በትምህርት ቤት የሚቀኑ ሰዎች ቢኖሩ፣ ሊጮቅኑ የሚሞክሩ ቢኖሩ እግዚአብሔር አምልጠው አደጉ። አምልጠው በረቱ። አሁን አንዳንዶች ወደ ዩኒቨርሲቲ ጀምረዋል። አንዳንዶች ጌታው ግራጆት ማድረግ ጀምረዋል። እግዚአብሔር የሆነ ነገር ማስቀመስ ጀምረሃል። ማሳያት ጀምረሃል። በልጆቻችን አናፍርም፣ አንተም ደግሞ ማታፍርም። ከወንጌል ጉልበት ተወልደዋል። የጠላትን ደጅ ይወርሳሉ፣ ኃያላን ይሆናሉ። ስለዚህ ሁሉ እናከብራለን። ክብር ለአንተ ይሁን። አሁን በአስሩም ቸርች ያሉትን ሕፃናት ይዘን እጆቻችን ዘርግተን በእጃችን ስለሰጠው በረከት ካንተ ስለተቀበልነው ስጦታ አቅፈን ስለሳምናቸው አቅፈን ጌታ ሆይ በታላቅ ክብር በታላቅ ወግ ማድረግ ላስተማርናቸው እግዚአብሔር በዚህ ምድር በሚገርም ሁኔታ አንተ እንደ ዓይን ብለን ስለጠበካቸው ብላቴናዎች በጌታ በኢየሱስ ስም ክብር ተጠቅልሎ ለአንተ ይሁን። ዙፋኔ ለዘላለም ይባረክ። በምን እንዴት አንልም። አንተ አጠገባችን ቆመ እግዚአብሔር ጠላት አይኑ እያየ
ያሳደከን ስላለ ትውልድ ስምህ ይባረክ። ደግሞም በወንጌል አማኞች የሶት ትውልድ ራእይ እንዳለ ሁለተኛ ትውልድ ተወልዶ በአይናችን ስላየን መዘመር ጀምሮ ስላየን መስበክ ጀምሮ ስላየን መተንበይ ጀምሮ ስላየን ማስመለክ ጀምሮ ስላየን መጸለይ ጀምሮ ስላየን በኢየሱስ ስም ስለዚህ ከሰጣቸው ራእዮች አንዱን አይናችን ሳንሞት ስላየን እናመሰግናለን። ክብር ለአንተ ይሁን። ወንጌል የሚረከብ ትውልድ ስላለ ተባረክ። በትር የሚረከብ ትውልድ ስላለ ተባረክ። ሚሽን የሚቀበል ትውልድ ስላለ ተባረክ። አደራ የሚቀበል ትውልድ እያደገ ስላለ ተባረክ። ክብር ለስምህ ይሁን። ጌታ ሆይ አጋንንት ስላላገኛቸው ድራግ ስላላገኛቸው ብዙዎቻቸውን ጨለማ ስላላገኛቸው ዛሬ በጌታ በኢየሱስ በእውነት አንተ ጠብቀ ካልለ ጸሎትን እየሰማ እግዚአብሔር እየተጠናቀቅ ሞት ባለበት አውሬ ባለበት ግልሙትና ባለበት ድራግ ባለበት አሽሽ ባለበት ነውር ባለበት ምድር ላይ ቅዱስ የሆኑ ብላቴናዎች በአደባባዮች እያሳደክ ለበቀል ስላለ ስምህ ይባረክ። አንድ ጸሎት ጸልያለሁ። የዚህ ምድር ጨለማ በእነሱ እጅ ይዋረድ። የዚህ ምድር አጋንንት በእነሱ እጅ ይዋረድ። በዚህ ምድር ያለ ርኩሰት በእነሱ እጅ ይዋረድ። በዚህ ምድር ያለው አውሬ በእነሱ እጅ ይዋረድ። በዚህ ምድር ያለው ክፋት በእነሱ እጅ ይዋረድ። በኢየሱስ ስም ይዋረድ። አሁን ይዋረድ። የሀገሪቱን ከፍታ የያዘ ፓርላሜንት የያዘ ዞን የያዘ ክልል የያዘ አገር የያዘ ተራራን የያዘ ሸለቆን የያዘ ኃያላን መንግስታትን የተቆጣጠረ ጨለማ እነሱ ወደ ቢሮዎች ወደ ዩኒቨርሲቲ ወደ ታላላቅ ተቋም ብርሃን ሆኖ ከመግባት የተነሳ የዚህ ምድር ጨለማ ይዋረድ። አባቶ ይዋረድ። ሙሴን ፋሮንን ለመበቀል እንዳሳደክ በባዕድ ምድር ሕዝብን ነፃ ለማውጣት እንዳሳደክ በዚህ ምድር እኛንም ኢትዮጵያንን ስደተኞችን የሚበቀል አጋንንታዊም ስጋዊም እጅ የሚበቀሉ ሙሴዎች ተቀብቶ ዛሬ ይነሱ። ጩና አሜን በሉ። ይነሱ። አስቴሮች ይነሱ። ሳሙኤሎች ይነሱ። እርኩሰትን የሚያጠፉ ይነሱ። እግዚአብሔር ሆይ ይህንን በልጆች ስለምታረግ ተባረክ። ይህን ታላቅ ነገር አድርገህ በዚህ አይነት ሁኔታ ተሰብስበን እንድናመሰግን ይህን ቀን ስለሰጠን ስምህ ይባረክ። ክብር ለአንተ ይሁን። አንድ ጸሎት ደግመን እንጸልያለን። በዚህ ሰዓት ድምፅ የሚያሰማ አለ፣ አዋጅ ያወጣ አለ። አንድ ጸሎት እንጸልያለን። በዚህ ምድር ላይ የወጣ የክፋት ድምፅ በአንተ ድምፅ የተሻረ ይሁን። አሜን አሜን። የተሻረ ይሁን። የምድር አዋጅ በሰማይ አዋጅ ይሻር። የምድር ሴራ በሰማይ መገለጥ ይዋረድ። አባቶይ አሁን ሻርሹም እናደርጋለን። አባቶይ የክፋትን ባንዲራ፣ የአመፅን ባንዲራ፣ የጥፋትን ባንዲራ፣ የውርደትን ባንዲራ ከፍ ያለውን ጌታው የጥላቻን ባንዲራ አወረድን። ዛሬ ይውረድ። ከአየሩ ላይ ይውረድ። ከምድሪቷ ላይ ይውረድ። የሰላም ባንዲራ ይሰቀል። የጽድቅ ባንዲራ ይሰቀል። የእውነት ባንዲራ ይውለብለብ። የፍቅር ባንዲራ ይውለብለብ። አንድ ጊዜ እንዲተናገርክ ነገሩ ተገለበጣልክ። በእውነት ይሞታሉ የተባሉበት ቀን ላይ ይጠፋሉ በተባሉበት ቀን ላይ ይዘረፋሉ በተባሉበት ቀን አይሁዶች በጠላቶቻቸው ላይ እንዲበረቱ እንዲሰለጥኑ ነገር ተገለበጠ ተብሎ እንደተጻፈ በምድር ላይ ቅዱሳን በአንድ ልብ ተስማምተን ይህን ክፉ አዋጅ እንገለብጣለን። በኢየሱስ ጌታ ስም የተገለበጠ ይሁን። ሕዝብ ላይ የተመከረ የተገለበጠ ይሁን። በምድሪቱ ላይ የታወጀ አዋጅ የተገለበጠ ይሁን። ለበረከት
ለበረከት የማይሆን የተገለበጠ ይሁን። ለሐዘን የሚሆን የተገለበጠ ይሁን። ለውድቀት የሚሆን የተገለበጠ ይሁን። ለለቅሶ የሚሆን አዋጅ የተገለበጠ ይሁን። የማይመች አዋጅ የተገለበጠ ይሁን። አዲስ አዋጅ ይውጣ። እስቲ ቀኝ እጆቻችሁን ከፍ አድርጉና እንዲህ በሉ፣ አዋጅን የሚታወጣ አንተ ነህ በሉ። እስቲ ድምፃችሁን ከፍ አድርጉና አዋጅን የሚታወጣ አንተ ነህ በሉ። እስቲ ዛሬ በሉ። እስቲ ዛሬ በሉ። በምድር አዋጅ ላይ ከሰማይ አዲስ አዋጅ ዛሬ ይውጣ። ዛሬ ይውጣ። ዛሬ ይውጣ። ምድር በአንተ ሰላም ትታሰብ። ለሕዝባችን ረፍት ይሆን። ለሕዝባችን ሰላም ይሆን። እግዚአብሔር ሆይ አሳርፈን። ሁለቱንም እጆቻችሁን ከፍ አድርጉና የመጨረሻ ጸሎት እንዲህ በሉ። እግዚአብሔር ሆይ በሉ። የምታሳርፍ አንተ ነህ። ከዙሪያችን ካለው ጠላት ሁሉ ሕዝብህን አሳረፈ ተብሎ እንደተጻፈ ሳውዝ አፍሪካ ላይ ከከበበን ጠላት ሁሉ ዛሬ አሳርፈን በሉ። አሳርፈን። እግዚአብሔር አሳርፈ ክብርን ለራስህ ውሰድ። ደግሞ አንድ እምነት አለን። አሳልፈ አሰጠንም ስምህ ይባረክ። አሳልፈ አሰጠንም መንግሥትህ ይባረክ። በሰው ጥሪ፣ በሰው ዕውቀት፣ በሰው ችሎታ አልመጣንም። በኪዳንና በአንተ ጥሪ ወደዚህ ምድር መጥተናል። በዚህ ምድር ደግሞ አሳልፈ አሰጠንም። ክብር ለአንተ ይሁን። ፊትን ወደኛ አብራ። ይህን የተባረከ ጊዜ ስለሰጠን ተባረክ። አሁንም የሚቀጥለው ጊዜ የተባረከ ይሁን። ከፍ ከፍ በል። ውለታህን እንዳንረሳ ዕለት ዕለት እንድናስታውስ ጸጋ ይርዳ። አንተን የምናስብበት አእምሮ ይሰጠ። ክብር ሁሉ ተጠቅልሎ ለአንተ ይሁን። ከፍ ከፍ በል በጌታ በኢየሱስ ስም። እናመሰግንሃለን። አንተ ለዘላለም ተባረክ። እግዚአብሔር ሆይ ስምህ ለዘላለም ይባረክ። እግዚአብሔር ሆይ ስምህ ይባረክ። እግዚአብሔር ሆይ ስምህ ይባረክ። እግዚአብሔር ሆይ ስምህ ይባረክ። እናመሰግንሃለን። ስምህ ይባረክ። እናከብርሃለን። ክብር ለአንተ ይሆን። እንደ ጠላት ሐሳብ ቢሆንማ የኛ ነገር አልቆ ነበረ። እንደ ጠላት ሐሳብ ቢሆንማ እግዚአብሔር ሆይ ምን እንሆን ነበረ? ነገር ግን እግዚአብሔር ሆይ ቀይረህ ዛሬ ደግሞ አየን ለጸሎት። እግዚአብሔር ሆይ ዛሬ ደግሞ አየን ለምስጋና። እግዚአብሔር ሆይ ስምህ ለዘላለም የተባረከ ይሆን። በጌታ በክርስቶስ ኢየሱስም ስምህ ይባረክ። እግዚአብሔር አምላካችን ሆይ ሳውዝ አፍሪካ ላይ የሚወራ ወሬ እግዚአብሔር ሆይ የሚኖርቅ ነበረ። ሳውዝ አፍሪካ ላይ የሚወራ ወሬ ተስፋ የሚያስቆርጥ ነበረ። ሳውዝ አፍሪካ ላይ የምናገረው የምንሰማው ድምፅ ብዙ ሁከታ የሚፈጥር ነበረ። አንተ ደግሞ በጆሮአችን እንዴት ትላለ? ሰላም ነው ትላለ፣ ክብር ነው ትላለ፣ አይዟችሁ ትላለ። ስምህ ለዘላለም ይባረክ። ተሸከምከን፣ ተባረክ። ብዙዎች ሲጸልዩ፣ ብዙዎች ሲለምኑ፣ ብዙዎች ካንተ ጋር ሲነጋገሩ፣ ብዙዎች ካንተ ጋር ሲሆኑ እግዚአብሔር ረፍት ሰጠህን። ስምህ ብሩክ ይሁን። እግዚአብሔር መንገዳችን ሰላም ነው፣ ስምህ ይባረክ። አገልግሎታችን ሰላም ነው፣ ስምህ ይባረክ። አገሩ ሰላም ነው፣ ስምህ ይባረክ። የጠላትን ድምፅ አልሰማንም፣ ተባረክ። የጠላትን ድምፅ አልሰማንም፣ ሁከታውን አልሰማንም፣ ጆሮውን አልሰማንም፣ ልቡን አልሰማንም፣ አላየንም። ለእኛ ያሰማኸው ድምፅ ያንተ ቃል ሁል ጊዜ የሚያሳርፍ እንደሆነ አሰማህን። ቃሌ እውነት ነውና በቃሌ መኖር እንድንችል ዘንድ ጸጋዬን አብዛለን። እግዚአብሔር አምላካችን ሆይ እዚህ ውስጥ ያሉ ሰዎች በእውነትም ጌታ ሆይ ስለ አንተ የበረላቸው አንተን የሚያውቁ እግዚአብሔር በየቦታ ደግሞ ያንተን ስም ገናና የሚያደርጉ ናቸውና በክርስቶስ ኢየሱስም እግዚአብሔር አምላካችን ሆይ በእውነት ጌታ ሆይ ቃልን እንዲያወሩ ዘንድ እነዚህ ብላቴኖችን ስለሰጣይ፣ እነዚህ ልጆችን ስለሰጣይ፣ እነዚህ አባቶችን ስለሰጣይ፣ እግዚአብሔር እነዚህ ታዳጎችን ስለሰጣይ እናመሰግንሃለን። ክብር ለዘላለም ለአንተ ይሆነ።
ሁሉን አዋቂ አንተ ብቻ ነህ። ክብር ላንተ ይሁን። በሁሉ ቦታ የምትገኘው አንተ ነህ። ክብር ላንተ ይሁን። እግዚአብሔር ስለዚህ ከተማ እናመሰግናለን። ከተማው ሰላም ስለሆነ ስምህ ይባረክ። እግዚአብሔር ከተማው ስለተጠበቀ ስምህ ይባረክ። እግዚአብሔር አምላካችን ከእያንዳንዱ ቦታ ደግሞ ጌታ ሆይ ተሰብስበን ስንራመድ ስንርገታው ስንጫወት በመንገዳችን ላይ አብረ ስለሆንክ ስምህ ለዘላለም የተባረከ ይሁን። የዘላለም አምላካችን እግዚአብሔር ሆይ አንድ ነገር እንጸልያለን። ጌታ ሆይ በእውነት ጌታ ሆይ ቃል እንደዚህ ነው አለው፣ ምድር ሁሉ የእግዚአብሔር ነው ተብሎ ተጽፏል። ምድርና ሞላው እኔ ነኝ ብለሃል። ጌታ ሆይ ያንተ ያለ ሆኖ ደግሞ ምን አለ? ያንተ ያለው ነው ደግሞ የተኛው ነው። ሁሉ ስንመለከት ሁሉ ያንተ ነው። ታላቁም ያንተ ነው፣ ታናሹም ያንተ ነው። የመንግስት ሰራተኛ ያንተ ነው። በስትሬት ያለው ያንተ ነው። የወደቀውም ያንተ ነው። የተነሳውም ያንተ ነው። ያንተ ያለው ነው የተኛ ነው። ጌታ ሆይ ሁሉ ያንተ ስለሆነ ስምህ ለዘላለም የተባረከ ይሁን። ድምጽህን ያልሰማ ድምጽህን ይስማ፣ ያላወቀው ይውቅ። እግዚአብሔር ለቃል ያልተገዛ ለቃል ይገዛ። እግዚአብሔር አምላካችን በእውነት አዋቂዎች ነን ተብለን እግዚአብሔር እናውቃለን ብለን ምናልባት ጌታ ሆይ በአንተ ላይ ወድቀን የተገኘንበት ነገር ቢኖር በምህረትህ አንተ አስብልን። እግዚአብሔር በምድሪቱ አለ ጌታ ሆይ በእውነት ብዙ ነገር ሞልቷል። በልተናል፣ ጠጥተናል፣ ጠግበናል። እግዚአብሔር ያነሰን ነገር የለም። ሁሉ ነገር አይተናል። ነገር ግን አንድ ነገር አንተን ረስተናል። በረሰንበት ቦታ ደግሞ አንተን በድለናል። እግዚአብሔር አንተን አሳዝነናል፣ ተሳድበናል፣ ተጨቃጭቀናል። እግዚአብሔር በእኛ ላይ ደግሞ የማትደሰተውን ተግባራትን ፈጽመናል። በጌታ በክርስቶስ ኢየሱስም እግዚአብሔር ወደ አንተ ፊት እንመለሳለን። አንተን ወደኛ ተመለስልን። ጌታ ሆይ እኛ ወደ አንተ ፊት እንመለሳለን። ወደኛ ተመለስልን። የዘላለም አምላካችን እግዚአብሔር ሆይ ክብሪ የሚጠራበት ቦታ ላይ ክብሪ ገናና በሚሆንበት ቦታ ላይ ስሚ በሚገናና ሊሆን የሚገባ ቦታ ላይ አዋርደናል። በሐሳብ ተለያይተናል። በሐሳብ እግዚአብሔር ተጣልተናል። በሐሳብ ዛሬ ግን ምህረት እንጠይቃለን። ልዑል አምላክ እግዚአብሔር ሆይ የእያንዳንዳችን በደል በኢየሱስ ስም ይቅር በለን። ምድሪቷን በኢየሱስ ስም ይቅር በል። አዋቂዎች ያላዋቂዎች የረገጡበትን ቦታ አንተ ይቅር በል። እግዚአብሔር አምላካችን ሆይ በእውነት አንተ በጠራህበት በጌታው በሾምክበት ምድር ላይ እኛ ተሳስተናልና በኢየሱስ ስም ይቅር በለን። እግዚአብሔር አምላካችን ሆይ በእውነት ጌታ ሆይ ከምንበላው ይልቅ የምንጥለው ብዙ ነው። እግዚአብሔር ከምንጠቀመው ይልቅ ደግሞ የምናበላሸው ብዙ ነው። እግዚአብሔር አምላካችን ሆይ ምንም የማናውቅ ሰዎች ነን። ጌታ እግዚአብሔር ምንም የማንረድ ሰዎች ነን። እግዚአብሔር መናገር እንኳን አናውቅም። እግዚአብሔር የት መግባት እንዳለብን የት መውጣት እንዳለብን አናውቅም። ነገር ግን እስካሁን ድረስ እግዚአብሔር ተሸከምከልን። ክብር ለዘላለም ለአንተ ይሆነ። በሽታ እንዳገኘን ቢሆንማ ጌታው ለዛሬ የማንበቃ ሰዎች ነበርን። በሽታ እንዳገኘን ቢሆንማ እግዚአብሔር ለዛሬ የማንደርስ ሰዎች ነበርን። ነገር ግን ምህረት አደረክልን። ክብር ለአንተ ይሆነ። የዘላለም አምላካችን እግዚአብሔር ሆይ አንድ ነገር በፊት ጸልያለሁ። ጌታ ሆይ በጌታ በክርስቶስ ኢየሱስም እግዚአብሔር አምላካችን ሆይ የአገልግሎት በር የተዘጋ ሰው አገልግሎቱ ይከፈት። በጌታ በኢየሱስ የባጀት በር የተዘጋ ባጀቱ ይከፈት። እግዚአብሔር አምላካችን ሆይ በእውነት አንተን እንለምንሃለን። ስንለምንልህ ያላደረክልን ነገር ምን አለ? ስንጠይቅልህ ያልመለስክልን ነገር ምን አለ? እግዚአብሔር አምላካችን ሆይ አንተን ጠይቀን ያፈርነው ነገር ምን አለ? የዘላለም አምላካችን እግዚአብሔር ሆይ በብዙ ነገር በጠየቀው ነገር ለእግዚአብሔር ጣልቃ ገብተህ ስራችን ሰርታል። ክብር ለዘላለም ለአንተ ይሁን። ክብር ለዘላለም ለአንተ ይሁን። ክብር ለዘላለም ለአንተ ይሁን። እግዚአብሔር አምላካችን ሆይ በእውነት ጌታ ሆይ በዚህ ቦታ ይህንን ፕሮግራም እንዲመሩ ደግሞ እግዚአብሔር እንዲያስተምሩ ፊት ለፊት ደግሞ ለሰጣቸው ለአባቶቻችን ለመንፈሳዊ አባቶቻችን እግዚአብሔር አንድ ነገር እንለምናለን። በጌታ በኢየሱስ ስም ጤንነት ይሰጣቸው፣ ሰላም ይሰጣቸው፣ ደስታ ይሰጣቸው። እግዚአብሔር አባት ሆይ በእውነት ይህንን ታላቅ ስራ ስለምትሰራ ስምህ ለዘላለም የተባረከ ይሁን። በእያንዳንዱ ቤተ ክርስቲያን ደግሞ ለሚያገለግሉ አገልጋዮች እግዚአብሔር በጌታ በኢየሱስም እንጸልያለን። የቃል ግልጠት በኢየሱስም ይሰጣቸው። እግዚአብሔር ከተለያየ ማንነት ከተለያየ ሱስ ከተለያየ ጌታ ሆይ ከዘረኝነት ከመለያት የተለያዩ ሰዎች እግዚአብሔር አምላካችን በእውነት ለክብር የሚቆሙ ሰዎች እንድታደርግላቸው ዘንድ በኢየሱስም እንጸልያለን። እንዲሁም መሪዎች እግዚአብሔር አምላካችን ሆይ ከተለያየ ቦታ የተሰበሰቡ እግዚአብሔር የተለያየ ቦታ የመጡ መሪዎች እዚህ ቦታ እይቶች አሉ። በክርስቶስ ኢየሱስም እግዚአብሔር ሆይ አንተ
አንተን በማወቅና ለአንተ በመገዛት እግዚአብሔር አምላካችን ሆይ ወደ በእውነትም ለአንተ በመኖር ወደ አንተ ውስጥ ህልውና በመግባት የሚያድጉ ሰዎች እንድታደርግልን ዘንድ በኢየሱስም እንጸልያለን። የዘላለም አምላካችን እግዚአብሔር ሆይ እስካሁን ድረስ ስለተሸከምከን ክብር ለዘላለም ለአንተ የሆነ አንተ አምላካችን ተባረክ። አንተ አባታችን ተባረክ። እግዚአብሔር አባታችን ሆይ ስለሰጣን በእውነት ስለዚህ ስለ ጸሎት ምግብ ስምህ ለዘላለም ይባረክ። አሁንም እግዚአብሔር አምላካችን ሆይ በእውነት ባንተ ፊት እንጸልያለን። ጌታ ሆይ ከትንሽ ጊዜ ከ10 ዓመት ወዲህ ጌታ ሆይ በሳውዝ አፍሪካ ላይ ብዙ ቻሌንጅ አለ። አንዱ ቻሌንጅ ደግሞ ጌታ ሆይ ወረቀት ነው። ጌታ ወረቀት አይደለም፣ ነገር ግን የሚያኖረን አንተ ነህ። ነገር ግን የአገሩ መንግስት ደግሞ ጌታ አልሰጠንም። ነገር ግን ጌታ ሆይ በወረቀት ያስጨናንቀናል። አንዱ ጫካ ውስጥ ይገባል፣ አንዱ መንገዱን ጥሶ ይሸሻል፣ አንዱ የተለያየ አቅጣጫ ይሄዳል። እግዚአብሔር አምላካችን ሆይ በእውነት እንጸልያለን በጌታ በኢየሱስም እዚህ ከምንጸልየው ጸሎት እግዚአብሔር አምላካችን ሆይ በእውነት እኛ ጌታ ሆይ መናገር የምንችለው ነገር ቢኖር መጮህ የምንችለው ነገር ቢኖር እዚህ ቦታ ነውና፣ ነገር ግን አምላካችን እግዚአብሔር በሰማይ በዙፋን ቁጭ ብለህ የፈለክበትን ቦታ ገብተህ መስራት የምትችል እግዚአብሔር አምላክ ነህ። በጌታ በኢየሱስ ክርስቶስም ለኛ ያልተመቻ ባለስልጣን ይቀየርልን። በኢየሱስም ያልተመቻ